እኮ ዜናውን ልስማ አንተ ልስማ እርገጠው እምቢ እርገጥ አንተ ኧረ ላሽ ምን እሺ ነው ሰርጉ ኧረ አንተ ይሄ የሀብታም ሰርግ ነው ያስታውቃል ማለት ኧረ አንተ በሲክስ ምን እሺ ነው እስቴ እስቴ ሄሎ ቢቢ ወይ አቻ አስማት ወይ እንዴት ነሽ ኧረ እያቅለሸለሸኝ አሞኛል ቤቢ እኔ የምልህ ወይ ከድሮ ፍቅረኛ ጋር በምን ነበር የተለያየው የመጀመሪያ ፍቅረኛ ያለ ነው ያለ ነው ምን ነው ምን በልተሽ ነው? እስቲ ገምት። ጎመን በስጋ? አይደለም። እሺ ቦዘና። ከምግብ ውጭ አታውቅም እንዴ? እርኩስ ነው ይመስልኝ እባክህ። ይቻላል እንዴ እንደዚህ? ምንድን ባለፈው ምን መድኃኒት ስትጨጭሽልኝ እንዴ? አረ ምንድን ነው ሙዳት ያጃ? መድኃኒት እየዋጨጭሻለሁ መሰለኝ። እኔ ቤት ፕራንክ ምናምን ይደብራል እንዴ? እና መድኃኒት እኮ የእድሜ ማራዘሚያ ነው። ምን ሆነ ነው? የእድሜ ማራዘሚያ? አዎ አንተም ብትጀምር አሪፍ ነው ቤብ። ወጣትነት እንድትቀጭ አልፈልግም። እርገጠው እምቢ እርገጥ አንተ ኧረ ላሽ ምን እሺ ነው ሰርጉ ኧረ አንተ ይሄ የሀብታም ሰርግ ነው ያስታውቃል ማለት ኧረ አንተ በሲክስ ምን እሺ ነው እስቴ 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 ኧረ ግን ምንድን ነው አንተ ምን አይው ክትፎ ያንተ ያ ደግሞ ያሟል እንዴ ስድስት ቁርጥ እኮ ነው ያነሳው ምን እሺ ያንተ ኧረ እንዳሻግትብ በለው በእናትህ ያንተ እርቦሃል እንዴ ሰው እየሰማ ነው ዝም በል በእናትህ ምን እሺ እና ተሰልፈን እንዴ እሺ አንተ ምን እሺ ሰልፉ ታዲያ እንዴ በቴሌብር እንዴ እዚህ እኔ የምልህ ወይ ከድሮ ፍቅረኛ ጋር በምን ነበር የተለያየው? የመጀመሪያ ፍቅረኛ ገጦ ናት። ገጦ ትባላለች ብታይ ግጥጥ ያለች ነው። ፍቅር እውር ነው ብታይ ይገርምሻል። ይህንን ሶስት ቀን እኮ ያልመጣሁት እናቴ አርፋ ነው። እንዴ እናቴ አርፋ ነው? እናቴ ሞታ ነው ያልመጣሁት? እናቴ ሞታ ነው እያልኩ ታገጫለሽ? ቢያንስ ጥርሴን አታስገቢው እማትረቢ ማለት ነበረ። ገጣጣ እና አለሽ አለው። እቺ ገጣጣ የእናቴ ለቅሶ የእናቴ ለቅሶ እናቴ ሞታ መጥቼ ስነግራት እያለች ትስቃለች። ኧረ እያለቀሰች ሊሆን ይችላል። ማገጦ ገጦም ባልወጣ ታያጣጣ እንዴ ጥርሷ እንዳለ ይትለኛለች። በቃ ከዛ ሳንርታት ወጣው። በቃ ተለያየ ተለያየልሻለሁ። እሷ አንተ ያትና አንቺ ከፍቅረኛሽ ጋር በምንድን ነው የተለያየሽው? ኧረ አልተለያየንም፣ አንድ ላይ እኮ ነን። አንድ ላይ ነው ማለት እኔ ላይ ምን እኔ ቅምጥ ነኝ ነው? ንገሪ እውነቱን። እየማገጥሽብኝ ነው። ገጦ እኮ ነኝ። ገጦ? አዎ ገጦ ነኝ። እንዴት ጥያቄ ጠይቀሃለሁ፣ የፈጠነ ትመልስልኛለህ፣ ከመለስክልኝ ሽልማት አለክ። ዱዳ ውሃ ፈልጎ ማለት ነው። እንደዚህ ካለ እውር መቀስ ፈልጎ እንዴት ይላል? እውር እንዲህ ይመስል። በፈጣሪ ይኸው ዛሬ ገና ማየት ነው። አይነ ስውር ነኝ ብርሃኔን ያጣው
አይነ ስብር ነኝ ብራኔ ነኝ። ዛሬ ቀን ነው እስቲ ከተልቁና ከተንሹ አንዱ መርጦ ሰድስ ከሁለቱ ነው። አዎ 100 ብር ይሻለኛል። 100 ብር ይሻላል? አዎ እሺ በቃ እንመሽ። አይነ ስብር ነኝ ብራኔ ነኝ። አንተ የምርም እድለኛ አዴ አላይ ማልልክም እንዳንተ እና እኔ መቻየው ሆ አሁንም አልጋ ላይ ተኝተሃል? ማን ነው አታሹ? ኧረ እኔ ሶፋ ላይ ነው የተኛሁት። ስክሮል እያደረክ ነው? ልነሳ አልነሳ እያልክ እያዛጋህ ነው? ሰይጣን ሆነ ነኝ። ኧረ አለ ማን ይጫወትብህ ይመስልሃል? አንተ እኮ መንቃት ትፈልጋለህ። አንተ እኮ ህልም መኖር ትፈልጋለህ። ኧረ እኔ አልፈልግም። ሰውነትህ ሽባ ነው። ጠዋት ለመነሳት ካልቻልክ እነሳለሁ ብለህ ሰውነትህ ሽባ ነው። ለምን? ሀሳብህ ሽባ ስለሆነ። ኧረ እኔ ሽባ አይደለሁም፣ እንቀሳቀሳለሁ። ለምን አትሄድልኝም? እና አልተኛበትም እንዴ? ብሮ በስቃይ ነው ልታሸንፍ የምትችለው። ተነስ። አይዞህ አይዞህ አይዞህ፣ በህልም ነው። ኧረ እንኳንም ባለም የሆነ አናትሽ እንዴ። ቃዣው እንዴ? ግን ቃዣው ብቻ ቢመጣም ነው ቃዣው። አስደነገጥከኝ እኮ ባልቃዥ ነበር የሚገርመኝ። በስመ አብ የሆነ ጥቁር ጥንዝዛ የሆነ ሰውዬ እኮ አይሽ እኮ ነው። በእናትሽ ግን የፈላጋኝ ሰው ነበር የመጣ ሰው አለ እንዴ? ራው ሰውማ መጥቷል። አልቀሰቀስም ብዬ እኮ ነው። ያውልህ እት አለ። አሁንም አልጋ ላይ ተኝተሃል? ምን እባክህ ዛሬ ማዘር ቁርስ ብላ ብላ ሽሮ አላቀረብችልኝ መሰለኝ። አንተ ሀብታም ነው ወይ ስማኝማ፣ አሁን ማለት ነው ለቤተሰቦቼ እኔ ቤተሰቦቼ ማለት ነው ድሀ እንዳታገቢ በቃ ምንም የሌለው ሰው ምንም አያደርግልሽም ስላለኝ ማለት ነው አንተ ሀብታም ኢንቨስተር ምናምን እንደሆንክ ነው የነገርኳቸው። አሁን ከዚህ ጋር የምታደርገው ሀብታም ኢንቨስተር በቃ የናጠጠ ባለ ካምፓኒ ባለ ድርጅት ነው የሚያደርጉትን ሰዎች አክት ነው የምታደርገው። ከዚህ በኋላ በቃ ኑሮ እንዳለ እንደዛ ነው። ሄደ እዛም እንደዚህ ያ እንደዚህ በቃ እንዳልተም ነው አክት የምታደርገው። እሺ ኢንቨስተር ነኝ እንደ ኢንቨስተር ነው በቃ ሁሉም ነገር ከዚህ በኋላ አክት የምታደርገው እንደዛ ነው። እሺ ከዚህ በኋላ ባለ ሀብት ነኝ ካባ ባለ ሀብት ነህ በቃ። ስለዚህ እንደዛ ነው ከዚህ በኋላ በቃ እዛም ሄደ እዚህ ነው ታው አይደራ አንሽ እንደዚህ አይቻልም እንጂ በጣም ነው ተቃደም ልጅ ነው እንትን እንትን እንዳለ በቃ አሁን ምሳዬት እንብላ ቢያንቺ ነው ይበልቻል ይበልቻለሁ ይበልቻል አይደለም እንዴ እኔ ሩሙን ያልባ ከሆነ ወደ ምሳ እንብላ እሺ በቃ በልቻለሁ አንሽ ቤቲ ውሪ ሀብታም አይደለሁ እንዴ? ቅምጥ መያዝ አለብኝ። አመዳም ባለ ሀብቱን አላለችኝም እንዴ? እሺ በቃ ነኝ። አጭሩ ለጫውት አይደለ በቃ ደውለሽ ነይ አለ። የሴት ልዩነት ምን እንደሆነ ታውቃላችሁ? ሴቶች ፊታቸው ሽፍ ሲል ፊቴ ሽፍ አለ ምናምን እያሉ ሳሙና ትገዛለች ምናምን የ3000 ብር ቅባት የ8000 ብር ሳሙና ምናምን ገዝታ ፊቷን በቃ እንዲለሰልስ ብላ ምናምን ሽፍ አለ ምናምን ብላ ትገዛለች። እኔ ጓደኛዬ በላ አድርጎ ሲታጠብ አይቼዋለሁ። በልብስ ላድርጎ አይደለም በቃል አድርጎ ሲታጠብ አይቼዋለሁ። እንደዛው ነው ፊቱ ከአራስ ልጅ ቂጥ ይለሰልሳል። ምንድነው እሺ የሚባለው? ምንድነው የሚባለው? ጠዋት ከእንቅልፋት እነሳና ሞርኒንግ ሩቲን ምናምን ምናምን ብላ ፊቷን የሆነ ቅባት ምናምን ትቀባለች፣ ሳሙና ምናምን እንትን ታበዛና አስፎታለች። ወንድ ይነሳል፣ በአጃክስ ፊቱን ፏ ይላል ወደሚሄድበት። አንዳንዴ አጃክስ ካጣ በወንዝ ውሃ ይታጠባል ይሄዳል። ወንድ ልጅ እኮ ወጪ የለበትም፣ ወጪ የለበትም። ሴት ልጅ እኮ ወጪዋ ብዛቱ እንዲህ ወጪዋ። ወንድ ልጅ ወጪ ያለበት ምግብና መጠጥ በቃ። የመጠጡ ይበሳል፣ እዚያውም የመጠጡ ወጪ። ሌላ እንትን የለበትም እኮ ወጪ የለበትም እኮ የዚህ ልጅ ወጪዋ እርብስ። ኳላ አፈር ልብላ፣ ኳላ አፈር ልብላ፣ ኳላ አፈር ልብላ። ፊት አፈር ቢ ከፊት አፈር ቢ ከፊት አፈር ቢ
እኔ አፈር ልብላ እኔ አፈር ልብላ እኔ አፈር ልብላ ወይኔ ሜክሲኮ ሜክሲኮ አንድ ሰው ሜክሲኮ ሜክሲኮ በላዳ ምንም አልሰማሁም ምንም አልሰማሁም ምንም አልሰማሁም ምንም ምን አልሰማሁት ምንም አልሰማሁም በእናትህ ወድሜ ሙኒ ያስከረ ሰንታር ላይ መጣው ያው ሱማ ሰምቼ ነው መጣሁት ለማንኛውም አፈሩን ገለባ ያርግለት የሙ ገለባ አሱ ፈረስ ነው እንዴ ልክ ነው ድንኳኑ ተነስተው ነው እንዴ አልሰማህም እንዴ ምን ሰማለው ምግብ ምናምን ምንም የለም እንዴ የሚበላ በጣም ነው አንተ ምንም አልሰማህም እስከ ምንም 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 አልሰማሁም ምንድን ነው ሰውዬው ራሱ የሞተው በራብ አይደል እንዴ ሄሎ አለማት ነው ኦፍና ቢሆንስ ሰላም ነው ሰላም እንዴ ንሳቦ ቆይ አንተ ሰውዬ ግን ስራ የለህም እንዴ አይደለም እኮ ውሃ ጠፍቶብን እኮ ነው ታዲያ ፈልጉታ አ ፖሊስ ጣቢያ መልክቱ ምን ማለት ነው ምን አይነት መሽገር የሆነ ሰውዬ እሺ ቆይ መቼ ነው የጠፋው ባለፈው ሳምንት ነው የጠፋው ይገርማል ለአምስት ወር ምናምን እኮ ምንም አልተቸገርንም ነበር አዎ ለአምስት ወር ረፍት ወጥተን ነበር ባለፈው ሳምንት ነው ስራ የጀመርነው ለዛ ነው እሺ አሁን አትለቁልንም ለምን ፈልጋችሁት ነው አሳልና ረባበት ሙርት ይዛለ እንዴ እንኳን እኛ ቧንቧ እንኳን ውሃ ጠምቷታል እኮ አጠጧታ ታዲያ ኧረ በእናትህ ባባት ልቀቅልን ተው ግን ተው እስኪ በእናትህ ትንሽ ለምነኝ እሺ ባጎት በቅማንት ባማት ኧረ በእናትህ ልቀቅልን ግን ተው ተው ምን አይነት አሳዛኝ የሆነ ልጅ ቆይ ከስራ ልታባረረኝ ነው እንዴ እኔ ካላጠፋው ምን ሰርቼ ልብላ በቃ ነገ መልሰ ደውል ከነገ ወዲያ ልቀልልሃለሁ ግን እኮ ባለፈውም እንደዚህ ብለህ ነበር እሱ እንዳየሩ ጸባይ ነው ነገም ልደግም እችላለሁ አንተ ብቻ የተባልከውን አርግ እሺ እሺ በቃ ደውላለሁ ባናት ተተከላቦ ምን አባህል ካንተ አይደለም እኮ አንተን አይደለም አንተን አይደለም ባለቤቴን ነው ባናት ተተከልኮ ነው ያልከው ባለቤቴ ወንድ ነው እንዴ አንዳንዴ ተበልተሃል ብራዘር ካሁን በኋላ ሽንትህንም ቢሆን አፍል ተጠጣ እንጂ ውሃ ይናፍቅሃል አረፍ በል አረፍ በል እሺ ዶክተር ምንን ያመመ ያው ምን መሰለ ዶክተር መላሴ ብዙ ጊዜ ማለት ነው ምግብ አይቀምስም ሁሉም ምግብ ለኔ አንድ አይነት ነው ገባካ የተለያየ ምግብ ሞክሬ ያለው ግን እንዳለ አንድ አይነት ጣም ነው ያለው መቃብሪያ ታውዛ ዶክተር ሆዱን ቅደረው እሺ እንዴ መስማረን ዘጃ ተወጋው ደሞ እኔ ሆዴን እኮ አላልኩም መላሴ አይቀምስም ነው የመላሴ ሁለተኛው ጫፍ ሆዱ ውስጥ ነው ያለውና ከዛ ውስጥ ወጥተን አውጥተን ልናጸዳለን ነው ገባካ አው እንደዛ ነው እንደዛ ነው እርግጠኛ ናችሁ ዶክተር ናችሁ እንዴ ቀላል ዶክተር መሰለ የርቀት 12 PhD እና ማለት ነው 7 ባላንዶር ያለኝ ብቻኛ ዶክተር ነኝ እኔ ደግሞ 8 የማጣት ምርት ማስተሬትና ኤፌካፕ አለኝ ቀላል ሰው እንዳልስ ቆይ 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 ረጋበል ቸጉሩን አግኝቼዋለሁ ተረጋጋ አትፍራሽ እዚህ ሆዴ አካባቢ ነው ያለው እስቲ አንዴ አየር አስገባው ወደ ውስጥ ተንፈስ ተንፈስ አይዞ ምንም ማለት አይደለም እሺ ያጋጥማል የሥራው አንድ አካል ነው ያጋጥማል ዶክተር አንተ እኮ ነው የፈሳው መጀመሪያ ሳምባውን የማውጣት ያለብኝ መሰለኝ አ ዶክተር አዎ ሳምባው ግን የቱጋም ሳይሉ የት ነው ሳምባ ያለው እኔ እንጃ ሆዴ አካባቢ መሰለኝ ዶክተር ካላወቃችሁ የምር ችግር የለው ምን ጤነኛ ነኝ ቆይ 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 አገንቻለሁ ቆይ እዚህ አካባቢ መሰለኝ ቆይ ወደ ላይ መሰለኝ ያለው ወደ ላይ ነው እዚህ ጋር ነው አዎ በዚህ ጋር ከፍ በል ትንሽ አረ ይሄ ጫንጓራው ይሄ ጫንጓራው ነው ኦኬ ጫንጓራው ደሞ ጠቁሯል ምንድነው አታጨሳለህ እንዴ አይመልስልኝም እንዴት ይመልስልሃል ልጁ ሞቷል እኮ ሳይሞት ቶሎ መልስለት ልታጠፋው ይችላል ለዩቲዩብ ፋሚሊዎች ጫንጓራ ማለት ይሄ ነው ይሁን አይ ድሎት የሚወጣው ጫንጓራ ነው ምን ያረክ ነው 5 ደቂቃ ዩቲዩብ ቪዲዮ ልቀርጽበት ምን በየት ሄደ አረ መልስለት ሳይሞትበት ቻትስ ገብደው አንዴ 5 ደቂቃ ነው እኮ መልስለት አጥ ኪራዬ እንዴት እንደምወድ ታውቃለህ እስኪ ካርድ ላክልኝ አረ እኔ ራሱ በጣም ነው የምወድሽ ግን ያስንተኛ ክፍልን ካርድ ነው ምልክልሽ የጌታ ሰው ጌታ በሲጋራ እንደምትሞት ነግሮኛል ምን ጌታን አስጠየቀ ፓኬቱ ላይ ተጽፏል ጀሱ ጀሷ አንድ ሰው መሞቱን በምን ሊያቅ ይችላል መሞቱን በምን ሊያቅ ይችላል አንድ የሞተ ሰው መሞቱን በምን ያቃል ትንፋሽ በማጠሩ ኦኬ ትንፋሽ በማጠሩ ወይ እኔ ማር ወጣሽ በቃው ነው መጥቼ ፒክ ማረግሽ በቃው መጥቼ ፒክ አረግሻለሁ እንዳያሰስብሽ እሺ እሺ እኔ ማር ሰማንታ በሲሊፐር ነው ፒክ ምታረጋ ሰው ባለው ነው የሚሸነው እና አለ እንዴ ሰላሚን አጣው ድዝቀዩን በገዛ ቤቴ ኦፍናንጆ ዳሪ ማሳቀይራን አረ ኮንተንት መቀየር አሪፍ ነው አረ ተው ተበላሽ አንተ እኔን ተበላሽ እንጋ ሰላምታ ለምንታ እሺ ተቀበል እሺ ምን ልቀበል
ስጠኝ እንካ ሰላምታ። ለምን ታ ባንድ ብር ምን አለ ባንድ ብር ምን አለ ብሎ ነው ባንድ ብር ምንም የለም ወለ ብር ተቀበላል ተጣሎ ማንቹ ምክንያት አሜን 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 አሜን። እግዚአብሔር የመብዛት አመታል የመብዛት ወደ ሰማን የመስፋት ወደ ደቡብ የመስፋት ወደ ምስራቅ የመስፋት ወደ ምዕራብ የመስፋት ወደ ላይ የመስፋት ወደ ታች የመስፋት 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 አመትሽ ነው። አንድ አማኛ ወይኔ እግዚአብሔር ድምጽ ላንቺ ዛሬ ምሽት የመስፋት አመት በየነ የመጣው በስንት መከራ እንደደረሰኝ ወሬ አልፈልግም። ማሁም ነው አይደለ ስነ 25000 ብር ከ60 ሳንቲም ቅጣቱን ጨምሮ። ምን ነው ያስቃል እንዴ? ለገምት ዩቲዩበር ወይ ደግሞ ቲክቶከር ነህ አይደለ? የምን ዩቲዩበር? ፕራንክ ነው እዚህን ገባችኋል። ይገርማል። አሁን ካሜራማን ኑጣ በለው ባንኛለሁ። ቀላል ሰው መሰልኳችኋ? ነቅቻለሁ ኑጣ በለው ሰውዬው። ያማል እንዴ? ስለምን ፕራንክ ነው የምታወራው? አንተ የምርህን ነው እንዴ? ምንም ፕራንክ ምናምን አይደል? ሰውዬ ስራ ነው ያዝነው፣ ክፈልና ውጣ። ወይኔ ወይኔ ወይኔ! እኔ እኮ አመጣጤ ቅሬታ ለማቅረብ እንጂ ልከፍል ራሱ እኮ አይደለም የመጣሁት። ለምንድን ነው የማከፍለው እንዴ? ገና በቅርቡ እኮ ነው ህጋዊ ድሃ ያደረጋችሁኝ። ማለት ቤት ፈርሶ ባል? አዎ፣ እናቷም አባቷም እቺ ብቻ ነች የቀረችኝ ንብረት። እቺም የሌባ አደራ ነች፣ ሶጣ ይወስዷታል። ኦኬ፣ አሁን ዝም ብዬ ልተው እንዴ? በነፃ ማርተው እንዴት አድርጌ ላስከፍለው? እኔ ምን የቤት ፍርስራሽ እዛው ነው ያለው ወይስ ተነስቷል? እዛው ነው ያለው። በጣም ጥሩ። በቃ የፍርስራሹን ትከፍላለህ። አገሬ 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 አገሬ